ተቀበልም አንተ ቴክኖሎጂው ረቆ በቲክታክ ቢመቸው የባላባቱን ልጅ የባሪያው ልጅ ተቸው እንዴት ይታሰራል የባላባት ልጅ እምብዛም ቢጠና በዋስ ያድራል እንጂ ብል እንግዲያውስ ተቀበል የጊዜ ሹም ሽረት ካባ ያለበሰው ለወትሮ ቢመስለው ያኔ የነገሰው እንዳላ መታደል ዘውድ ሲከዳቸው ባላባቱ አባት ተረት ሲያወርሳቸው የጊዜን ውሳኔ መቀበል ያቃተው በነበር ይኖራል ሞኙ ያገሬ ሰው በልልኝ ተቀበልም አንተ አባት የሚያወርስህ ወግ የለህምና አያት የሚያወርስህ ገድል የለህምና ተረት ነው በማለት ራስክን አጥናና የኔንም ተቀበል ባታውቅ ነው እንጂ እኔም ባላወራ አውርሶኛል ታሪክ ከኔ ልጁ አልፎ አገር የሚያኮራ ሳይነኩ ተነክቶ ዝምታ ብከብድም ታሪክ መድገም እንጂ መተረክ አልወድም ለወሬ ሲያጭ ያንተ ንጉሥ አባት የኔ ልብ አውርሶኝ አረገኝ ባለባት በልልኝ ወዳጄ ተቀበልም አንተ የአባትህን ውርሻ አየነው በተግባር ሰውን አጥፍታችሁ ዛፍ ትከሉ ይላል ጭንቅላት ቢኖርህ የሚያስብ አእምሮ አታወራም ነበር ይሄም ታሪክ ሆኖ ድሮም አያቶችህ ያወረሱ ውርሻ ብልት በግንባርህ እንጨት በትከሻ ሲወርድ ሲዋረድ ታሪክህ ይሄ ነው ዛፍን አምላክ አርጎ ቅቤ መቀባት ነው መድገም ያስከውም እውነታው ይሄ ነው በዛች ቅዱስ ሀገር ሰው ከዛፍ ረክሶ ባይናችን ያየ ነው ተቀበል እንግዲህ በወተት በቅቤ አንጀት ለምታብስ እናት ውለታዋን በሞት ከምመልስ ከአንዳንዱ ክፉ ከሰው በልቶ ከጂ መጠለያ የሚሆን ዛፍ ይበጃል እንጂ ላንተ ብጤ መጽዋት ስለማይገባ ይሻላል ሲተርፈን ደጉን ዛፍ ብንቀባ ለፀሐይ ቃጠሎ ለዶፍ ሚሆን ጥላ እሰይ እንኳን ቀበል ሸምጣጭ ከምበላ ደግሞስ በእኛ ቅቤ መጮህ ምን አመጣ ደግ አረግን በለው ግጥሙን ለሰጠ ሰው ሰጥቶ ከሆነ ግጥም የምትገጥመው እኔን አችለኝም ልቡን አታድክመው እንካማ ተቀበል በድን መሆኔ እንጂ ህሊና ያነሰው ከገደብ አያልፍም ክብር የሚያውቅ ሰው እንግዳውስ ስሙኝ ክብር ከጠላችሁ እውነት መራራ ናት ዋጧት ጨፍናችሁ መሰሎኒ ጀግና ብሎ የዘመረ አርበኛ ለመባል ዛሬ ከፎከረ ለቅሌት ካልሆነ ውሸትና ውርደት ወዴት ይሸሸጋል ዓለም ያየው እውነት ስለዚህ ወገኔ አንዴ ጊዜ ሰጥቶክ ብትቆይ ተከብረ ጀግና ነኝ አትበል ወድቄ ተዘረረ እንጨት በትከሻ ለምትሉን ደግሞ ብታውቁ ኖሮ ከአናታችሁ ሚውል ታቦትም እንጨት ነው እውነቱን ልንገር የዘላኖች ቡድን መጠጊያ ተራራ እንጂ የዘር ሐረግ መቼ ነው አማራ ጥሬ መሆኑ እንጂ ዶሮ ምን ብታልም ወረባቦም ብሎ ቤት አማራ የለም እናም ተለጣፊው ያልሆንኮ ለመሆን ገብቴ በሰው ጣጣ የሰው እከክ ልታክ ተልከ እንዳመጣ እሺ ተቀበል እንግዲህ ወንድም ያትናደድ ካስበል ተረጋጋ ግጥሙን ለማግኘት ከፈልክ አይደል ዋጋ አይዞ ባለ ጊዜ አይደለ ትከፍላቸዋለህ የትም አጭበርብረ እናማ ወንድሜ ዘር ጨፍኖ መክዳት እንደዚህ ከሆነ ጋላ የሚባል እንጂ ኦሮሞ ሴት አለ አቃለው ጋላ ነኝ ለባዳም ለዘመድ የቁርጥ ቀን ደራሽ ባይተዋር አቃፊ ለቸገረው ለጋሽ ሀገርን ስትሸጡ በጣሊያን ፓስታ ሳይፈራ ሳይታክት ጠላቱን የመታ የባንዳ ሰቆቃ ቀብራራው ጋላ ነኝ ጮክ ብለ ጥረኝ የማያቅ ይወቀኝ ግን ይሄን አትርሳ ስድብና ሽሽት ሁለት ነገር መርጠ ፈሪ ታጋይ አትሁን ግማሽ ተስፋ ቆርጠ ነገር ስለዋወጥ ከጊዜ ጋር አብሮ አንበሳ ነኝ ብልም ጉረኛ ዝንጀሮ አንበሳ በድንገት ወጥቶ ብቅ ያለለት ጭራውን ቆልፎ ሲሸሽ እንደ ድመት ደርሶ ላያድነው ዘሎ መውጣት ከቆጥ ፈሪ አመሉ ነው ተሳድቦ መሮጥ ይኸውልህ ደግሞ አንድ ነገር ይወቅ ትላንትና በትንሽ ደቂቃ ልዩነት ውስጥ ሁለት ቪዲዮ ለጥፈሃል አንዱ ይሄ ሲሆን አንደኛው ደግሞ ወቅቱ ጾም እንደሆነ ምንም ክፉ ነገር መናገር እንደማፈልግ ነበር የተናገርከው አይሰራም እንደዚህ አይነት ነገር እኔም ጾመኛ ነኝ እኔም ኢባዳ ያስፈልገኛል ግን የራስ የቻልከውን የልብን ተናግረ ሰውን አፍ ለማዘጋት መሞከር ይሄ የታየ ፊልም ነው አትሞክር ከተውክ እተዋለሁ ካልተውክ አልተውህም
እናማ ገመቹ በዳገት ቢኖሩ ተብለው እንስሳ መቼም እንዳይሆኑ ዝንጀሮና አንበሳ አንተና ዝንጀሮ ያመሳሰላችሁ ትልቅ የዋርካ ዛፍ ነው መመኪያችሁ ለግጥሙ ለቅኔው ለመወራወሩ ይሄ ጾም ጊዜ ነው እንጋጠማለን ይለቅና ወሩ የወሎውን ፈረስ ቢያረጉት አህያ ወሬ አጓጓዥ ሆነ ወረባበው ሰያ በጉም ተሸፍኖ እንዲህ ሲንከራተት መንገድ ብታሳዩት ወገን ምን አለበት የሱ ያረረ የሰው ከሚያማስል ምን አለ ለአረብ አርፎ ሩዝ ቢያበስል ለነገሩ ተውት እኔም ብየው ነበር ለአሳር አትልፉ ለአህያ ማዘን እርግጫ ነው ትርፉ ስራዬ ነው ካለ ወሬ ማመላለስ በመጣበት ሄዶ መልእክቴንም ያድርስ እናም የባቦ ሰው ተቀበል መልእክቴን 24 ሰዓት ውስጥ እንገባለን ያላችሁ ውሸት ጎፈንድሚ እንዳያሳጣችሁ ልማድ ሆኖ እንጂ ለናንተ ቀረርቶ ቀበሌም አትገቡም 4 ኪሎ ቀርቶ እንኳንስ መግባት ደጃፉ ላደርሱ እረፉ በዝናብ አቧራ አታንሱ ብለ አድርስና ይሄን መልእክት ይዘ ነገም ሌላ አለኝ ተመለስ በጊዜ ሂድ አብይ አህመድ ናቸው ወይንስ ሽመልስ እናማ መገርሳ የአብይ አህመድ የብርሃን ጁላ ወይን ያዳችን መርደሳ ሚቀመር ተከትሎ ጫላ አብይ ወረጋሎ ተቀበል እውነት ስለማያይ አውቆ የታወረ ውለታው ስድብ ነው ደደብ የመከረ በል የተባልከውን መጥቴ ሳትናገር ይሄን አንቶ ፈንቶ ቀድሞ ማወቅ ነበር ደግሞም ታማኝ ስለሆነ ካንተ የተሻለ አይከፋኝም ባንተ ውሻ በመባለ ለትራፊ አጥንት ወገኑን የሚነክስ ያንተም አይነት አለ ከውሻ የሚያንስ ለሆዱ ስሯራጥ ማንነቱን ሸሽቶ ከበላበት ምጮ የራሱን ቤት ረስቶ እንደ ወዳጆች ለማንኛውም ያዘ ተቀበል መልእክቴን እንደ ጥሩ ታሪክ በአፍረት መኩራት ከነቅሌታችሁ አደባባይ መውጣት እንኳን 4 ኪሎ ጎንደርም ርቋችሁ በባዶ መፎከር ግን እንዴት ቻላችሁ ብለ ጠይቅና መርጠ እስከገባበት ወሬ ማመላለስ በቶሎ ሂድና መልስ ይዘ ተመለስ ሂድ የኛ ታሪክ ገደል ከሆነ ፉከራ አባቴ መስክር ወጥቶ በፓርላማ ባኖ ለአማራም ለኢትዮጵያም ኩራት ነው ምን ጥያቄ የለው በሰደፉ ሲመቱኝ ህን ማጅራቴን ሲመቱኝ ሰደፉ ተሰበረ ሰደፉ ሲሰበረበት እንደገና በመቅረቢያ ዛቢያ መታኝ ሞትኩበት ስሞትበት ዞሮ ቦሮቹን አየና ተመልሰው እንደገና አብየ ብድግ አልኩ ነፍሴን ዘርቼ ብድግስም እንደገና በመጨረሻ ላይ በገዛ ቆንጭራይ በጎራዴ ነው ያረዱ ወረጋሎ ተቀበል እንዳንተ ሚያወራ ቅሌቱን በክብር ወገን ያሳፍራል ለራሱ ማያፍር እስቲ ልጠይቅህ አሽቃባጭ ሆነ እንጂ ግራ የተጋባ ስለ አማራ ፋኖ አንተ ምን አገባ አቃለው ባይ ደደብ እንደንተ አይነት ኦሮሞ እንዲህ ሲል ይገልጻል በተረት ነመሰሙ ዲጳ አፋንቱ በልጣታ ጎዋን አርጋቶሌ ሐሳ የፎከታ ብሎ ይተርታል ገባ ደግሞም ቅኔ ለኛ ተው ለምትሉኝ ለጆሮ ቢከብድም አንድ ነገር ስሙኝ ለልመና እንጂ ደጅ ማንኳካያችሁ እናንተ መሽቅኔን ለጥበብ ቃኛችሁ ስለዚህ ሰውየው ወጣ ቋሚ ኑር ዝም በል ምትሉኝ ብሎ ከመኮመት ይሻል ነበር ለአፍ ብታረገው ለከት ለመታየት እንጂ በዘራፍ አካኬ ሰው ተሳደብ ብሎ ማንም ሰው አላከ ስለዚህ ሰው መጋበዝ ትተ ወደ ራሲ ጣጣ ራሲ እንደጀመርክ ራሲ ተውጣ ሽንፈት ላላማመን ተውበሉኝ አትበል ምርጫ በእጅ ነው ወይ አርፈ ተቀመጥ ወይ አርፈ ተቀበል እሺ ኢኔኮ ቤኮ ማለቱን ተይና እቅፋር ገይሳሚኝ መዳኒን ነኝና አከምቡል ተሲሊሽ በሬዳቲ ሞይ ምንም ጋላ ብቶኝ ፍቅር አይደለም ወይ በል እኔ ድሮም እናገራለሁ ኦሮሞዎች አማቻችሁ ነኝ አክብሩኝ ይላልው ክብር የጠላለት ቅሌታም ዘመናይ በጀርባው ተንጋሎ ይሸናል ወደ ላይ አሞሌ ቢወፍር መሟሟቱን ረስቶ መታጠብ ያምረዋል ከውሃ ስር ገብቶ ዋሉ እናማ ሰውየው የኢባዳ ወር ነው ብዬ ዝም ስል መቻወቁ ክብር እንደማይወድልህ ለካስ እድሜውን የረሳ የትልቅ ትንሽ ሰው እንደ አህያ ስጋ ከጭቃ ቢያጸዱት ጭቃ ነው መልሶ እናም ክብረ ቢሱ ከሰው ለማግኘት ክብርና መውደድ ሰጥቶ መቀበልን አስቀድመ ልመድ መከበር በከንፈር መሆኑን ሳታውቅ አፊን እየከፈት ክብር እንዳትጠብቅ እሺ ዝናቡ ሲያዘንብ ዘሜ ያዘመነ ወደ ጎጃም ግድም ከቶ ምን በቀለ
በዋልክበት ገድል በዋልክበት ግንባር ድል በድል ይሆንክ ዘመንህ ይባረክ እንኳንም ተወለድክ። ውሻ ለጎረቤት ጭራ ቢወዘውዝ ዳሩ ለዳቦ ነው እናውቃለን ጎበዝ። ለሱ እንዳልሆነ ይሄ ሁሉ መውደድ ንገሩት ለዛ ሰው ኋላ እንዳይሸወድ። አንድ ቀን ከእጁ ዳቦውን ያጣለት ዞሮ እንደማያየው ቀላል ነው መገመት። እንኳን ዳቦ አጥቶ ካስለመደው ቢያንስ መሰደብ እንዳለ ባሞገሰው ምላስ ቁርሻው ካነሰበት ነገ እንደምከዳው ባጨበጨበለት እጁ እንደምመታው ንገሩት ለዛ ሰው ኋላ እንዳይጸጽተው። አልሰማውም አይበል የመከዳት ጸጸት ልቡን ያቆሰለው አዋቂ ሲመክሮ ሰምቶ ችላ ብለው ዋጋ ቢያስከፍለው አድሮ እሱ ስተት እሪ በከንቱ ነው ካለፈ መጸጸት ብላችሁ ንገሩት። ተቀበልማ ባሪያ ከንጉሱ ከተመላለሰ ይመስለዋልና ሰማይ የጠቀሰ ቀረርቶ ሲቤ ከኒያ ባላፎታ ቢላሽ ወንኮታ እንካማ ተቀበል። ዱሮም በርታ ሲሉት ጅልጉራ እየነዛ መሞቻው ይሆናል በርታ ምል ከበዛ። ከማድ ቤት ያልወጣ የአረብ አገልጋይ ባለባት ነኝ ብሎ ከመፎከር በላይ ንጉሥ ነኝ ማለቱ ሆኖ ጉልቻ ስር ለባዶ ጉራቸው እስቲ ከዚህ በላይ ምን አለ ምስክር። ሳይሆኑ ነን ላሉን ለስከዛሬ ተረት ይሄው ነው ምሳሌው የማይካድ እውነት። እናማ ተቀበል በካቻምና ዝናብ ዘንድሮ ብታርሱ ደርሶ ቀለብ ላይሆን አቧራ አታንሱ። ከማድ ቤት ለመውጣት ባልሆነ ዋስትና ዘንድሮ መፎከር በካቻምና ዝና ለመወቀጥ ሆኖ የተልባ መንጫጫት ላይበሉ እንደ ጅብ ሩቅ ቆሞ ማሽካካት ለስጋም ለነፍስም ላይሆን ከመባከን ጽድቁ እንኳን ርቆሃል በቂጡ ተኮነን። ቀረርቶ ሲቤ ከኒያ ባላፎታ ቢላሽ ወንኮታ ተቀበልም አንተ ቴክኖሎጂው ረቆ በቲክታክ ቢመቸው የባላባቱን ልጅ የባሪያው ልጅ ተቸው። እንዴት ይታሰራል የባላባት ልጅ እምብዛም ቢጠና በዋስ ያድራል እንጂ ብል። እንግዲያውስ ተቀበል የጊዜ ሹም ሽረት ካባ ያለበሰው ለወትሮ ቢመስለው ያኔ የነገሰው እንዳላመታደል ዘውድ ሲከዳቸው ባለባቱ አባት ተረት ሲያወርሳቸው የጊዜን ውሳኔ መቀበል ያቃተው በነበር ይኖራል ሞኙ ያገሬ ሰው በልልኝ። ተቀበልም አንተ አባት የሚዋርስህ ወግ የለህምና አያት የሚዋርስህ ገድል የለህምና ተረት ነው በማለት ራስክን አጥናና። የኔንም ተቀበል ባታውቅ ነው እንጂ እኔም ባላወራ አውርሶኛል ታሪክ ከኔ ልጁ አልፎ አገር የሚያኮራ። ሳይነኩ ተነክቶ ዝምታ ብከብድም ታሪክ መድገም እንጂ መተረክ አልወድም። ለወሬ ሲያጭ ያንተ ንጉሥ አባት የኔ ልብ አውርሶኝ አረገኝ ባለባት በልልኝ ወዳጄ። ተቀበልም አንተ የአባትህን ውርሻ አየነው በተግባር ሰውን አጥፍታችሁ ዛፍ ትከሉ ይላል። ጭንቅላት ቢኖርህ የሚያስብ አእምሮ አታወራም ነበር ይሄም ታሪክ ሆኖ። ድሮም አያቶችህ ያወረሱ ውርሻ ብልት በግንባርህ እንጨት በትከሻ ሲወርድ ሲዋረድ ታሪክህ ይሄ ነው። ዛፍን አምላክ አርጎ ቅቤ መቀባት ነው። መድገም ያስከውም እውነታው ይሄ ነው። በዛች ቅዱስ ሀገር ሰው ከዛፍ ረክሶ ባይናችን ያየ ነው። ተቀበል እንግዲህ በወተት በቅቤ አንጀት ለምታብስ እናት ውለታዋን በሞት ከምመልስ ከአንዳንዱ ክፉ ከሰው በልቶ ከጂ መጠለያ የሚሆን ዛፍ ይበጃል እንጂ ለንተ ብጤ መጽዋት ስለማይገባ ይሻላል ሲተርፈን ደጉን ዛፍ ብንቀባ። ለፀሐይ ቃጠሎ ለዶፍ ሚሆን ጥላ እሰይ እንኳን ቀበል ሸምጣጭ ከምበላ። ደግሞስ በእኛ ቅቤ መጮህ ምን አመጣ ደግ አረግን በለው ግጥሙን ለሰጠ። ሰው ሰጥቶህ ከሆነ ግጥም የምትገጥመው እኔን አችለኝም ልቡን አታድክመው። እንካማ ተቀበል በድን መሆኔ እንጂ ህሊና ያነሰው ከገደብ አያልፍም ክብር የሚያውቅ ሰው። እንግዳውስ ስሙኝ ክብር ከጠላችሁ እውነት መራራ ናት ዋጧት ጨፍናችሁ። መሰሎኒ ጀግና ብሎ የዘመረ አርበኛ ለመባል ዛሬ ከፎከረ ለቅሌት ካልሆነ ውሸትና ውርደት ወዴት ይሸሸጋል ዓለም ያየው እውነት። ስለዚህ ወገኔ አንዴ ጊዜ ሰጥቶክ ብትቆይ ተከብረ ጀግና ነኝ አትበል ወድቄ ተዘረረ። እንጨት በትከሻ ለምትሉን ደግሞ ብታውቁ ኖሮ ከአናታችሁ ሚውል ታቦትም እንጨት ነው።
እውነቱን ልንገር የዘላኖች ቡድን መጠጊያ ተራራ እንጂ የዘር ሐረግ መቼ ነው አማራ ጥሬ መሆኑ እንጂ ዶሮ ምን ብታለም ወረባቦም ብሎ ቤት አማራ የለም እናም ተለጣፊው ያልሆንኮ ለመሆን ገብቴ በሰው ጣጣ የሰው እከክ ልታክ ተልከ እንዳመጣ እሺ ተቀበል እንግዲህ ወንድም ያትናደድ ካስበል ተረጋጋ ግጥሙን ለማግኘት ከፈልክ አይደል ዋጋ አይዞ ባለ ጊዜ አይደለ ትከፍላቸዋለህ የትም ማጭበርብረ እናማ ወንድሜ ዘር ጨፍኖ መክዳት እንደዚህ ከሆነ ጋላ የሚባል እንጂ ኦሮሞ ሴት አለ አቃለው ጋላ ነኝ ለባዳም ለዘመድ የቁርጥ ቀን ደራሽ ባይተዋር አቃፊ ለቸገረው ለጋሽ ሀገርን ስትሸጡ በጣሊያን ፓስታ ሳይፈራ ሳይታክት ጠላቱን የመታ የባንዳ ሰቆቃ ቀብራራው ጋላ ነኝ ጮክ ብለህ ጥረኝ የማያቅ ይወቀኝ ግን ይሄን አትርሳ ስድብና ሽሽት ሁለት ነገር መርጠ ፈሪ ታጋይ አትሁን ግማሽ ተስፋ ቆርጠ ነገር ስለዋወጥ ከጊዜ ጋር አብሮ አንበሳ ነኝ ብልም ጉረኛ ዝንጀሮ አንበሳ በድንገት ወጥቶ ብቅ ያለለት ጭራውን ቆልፎ ሲሸሽ እንደ ድመት ደርሶ ላያድነው ዘሎ መውጣት ከቆጥ ፈሪ አመሉ ነው ተሳድቦ መሮጥ ይኸውልህ ደግሞ አንድ ነገር ይወቅ ትላንትና በትንሽ ደቂቃ ልዩነት ውስጥ ሁለት ቪዲዮ ለጥፈሃል አንዱ ይህ ሲሆን አንደኛው ደግሞ ወቅቱ ጾም እንደሆነ ምንም ክፉ ነገር መናገር እንደማፈልግ ነበር የተናገርከው አይሰራም እንደዚህ አይነት ነገር እኔም ጾመኛ ነኝ እኔም ኢባዳ ያስፈልገኛል ግን የራስ የቻልከውን የልብን ተናግረ ሰውን አፍ ለማዘጋት መሞከር ይሄ የታየ ፊልም ነው አትሞክር ከተውክ እተዋለሁ ካልተውክ አልተውህም እናማ ገመቹ በዳገት ቢኖሩ ተብለው እንስሳ መቼም እንዳይሆኑ ዝንጀሮና አንበሳ አንተና ዝንጀሮ ያመሳሰላችሁ ትልቅ የዋርካ ዛፍ ነው መመኪያችሁ ለግጥሙ ለቅኔው ለመወራወሩ ይሄ ጾም ጊዜ ነው እንጋጠማለን ይለቅና ወሩ የወሎውን ፈረስ ቢያረጉት አህያ ወሬ አጓጓዥ ሆነ ወረባቦው ሰያ በጉም ተሸፍኖ እንዲህ ሲንከራተት መንገድ ብታሳዩት ወገን ምን አለበት የሱ እያረረ የሰው ከሚያማስል ምን አለ ለአረብ አርፎ ሩዝ ቢያበስል ለነገሩ ተውት እኔም ብየው ነበር ለአሳር አትልፉ ለአህያ ማዘን እርግጫ ነው ትርፉ ስራዬ ነው ካለ ወሬ ማመላለስ በመጣበት ሄዶ መልእክቴንም ያድርስ እናም የባቦ ሰው ተቀበል መልእክቴን 24 ሰዓት ውስጥ እንገባለን ያላችሁ ውሸት ጎፈንድሚ እንዳያሳጣችሁ ልማድ ሆኖ እንጂ ለናንተ ቀረርቶ ቀበሌም አትገቡም 4 ኪሎ ቀርቶ እንኳንስ መግባት ደጃፉ ላደርሱ እረፉ በዝናብ አቧራ አታንሱ ብለ አድርስና ይሄን መልእክት ይዘ ነገም ሌላ አለኝ ተመለስ በጊዜ ሂድ አብይ አህመድ ናቸው ወይንስ ሽመልስ እናማ መገርሳ የአብይ አህመድ የብርሃን ጁላ ወይንስ መርደሳ ሚቀመር ተከትሎ ጫላ አብይ ወረጋሎ ተቀበል እውነት ስለማያይ አውቆ የታወረ ውለታው ስድብ ነው ደደብ የመከረ በል የተባልከውን መጥቴ ሳትናገር ይሄን አንቶ ፈንቶ ቀድሞ ማወቅ ነበር ደግሞም ታማኝ ስለሆነ ካንተ የተሻለ አይከፋኝም ባንተ ውሻ በመባለ ለትራፊ አጥንት ወገኑን የሚነክስ ያንተም አይነት አለ ከውሻ የሚያንስ ለሆዱ ስሯራጥ ማንነቱን ሸሽቶ ከበላበት ምጮ የራሱን ቤት ረስቶ እንደ ወዳጆች ለማንኛውም ያዝ ተቀበል መልእክቴን እንደ ጥሩ ታሪክ በአፍረት መኩራት ከነቅሌታችሁ አደባባይ መውጣት እንኳን 4 ኪሎ ጎንደርም ርቋችሁ በባዶ መፎከር ግን እንዴት ቻላችሁ ብለ ጠይቅና መርጠ እስከገባበት ወሬ ማመላለስ በቶሎ ሂድና መልስ ይዘ ተመለስ ሂድ የኛ ታሪክ ገደል ከሆነ ፉከራ አባት ይመስክር ወጥቶ በፓርላማ ባኖ ለአማራም ለኢትዮጵያም ኩራት ነው ምን ጥያቄ የለው በሰደፉ ሲመቱኝ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ ሰደፉ ሲሰበርበት እንደገና በመቅረቢያ ዛቢያ መታኝ ሞትኩበት ስሞትበት ዞሮ ቦሮቹን አየና ተመልሰው እንደገና አብየ ብድግ አልኩ ነፍሴን ዘርቼ ብድግ ስል እንደገና በመጨረሻ ላይ በገዛ ቆንጭራይ በጎራዴ ነው ያረዱ ወረጋሎ ተቀበል እንዳንተ ሚያወራ ቅሌቱን በክብር
ወገን ያሳፍራል ለራሱ ማያፍር። እስቲ ልጠይቅህ አሽቃባጭ ሆነ እንጂ ግራ የተጋባ ስለ አማራ ፋኖ አንተ ምን አገባ? አቃለው ባይ ደደብ እንደምተ አይነት ኦሮሞ እንዲህ ሲል ይገልጻል በተረት ነመሰሙ ዲጳ አፋንቱ በልጠታ ጎዋን አርጋቶሌ ሐሳ የፎከታ ብሎ ይተርታል። ገባ? ደግሞም ቅኔ ለኛ ተው ለምትሉኝ ለጆሮ ቢከብድም አንድ ነገር ስሙኝ። ለልመና እንጂ ደጅ ማንኳካያችሁ እናንተ መች ቅኔን ለጥበብ ቃኛችሁ። ስለዚህ ሰውየው ወጥ አቋም ኑርህ ዝም በል ምትሉኝ ብሎ ከመኮመት ይሻል ነበር ለአፍ ብታረገው ለከት። ለመታየት እንጂ በዘራፍ አካኬ ሰው ተሳደብ ብሎ ማንም ሰው አላከ። ስለዚህ ሰው መጋበዝ ትተህ ወደ ራሲ ጣጣ ራሲ እንደጀመርክ ራሲ ተውጣ። ሽንፈት ላላማመን ተውበሉኝ አትበል፣ ምርጫ በእጅ ነው። ወይ አርፈ ተቀመጥ ወይ አርፈ ተቀበል። እሺ ኢኔኮ ቤኮ ማለቱን ተይና እቅፍ አርገይ ሳሚኝ መዳኒነኝና አከምቡል ተሲሊሽ በሬዳቲ ሞይ ምንም ጋላ ቢቶኝ ፍቅር አይደለም ወይ በል። እኔ ድሮም እናገራለሁ ኦሮሞዎች አማቻችሁ ነኝ አክብሩኝ እላለሁ። ክብር የጠላለት ቅሌታም ዘመናይ በጀርባው ተንጋሎ ይሸናል ወደ ላይ። አሞሌ ቢወፍር መሟሟቱን ረስቶ መታጠብ ያምረዋል ከውሃ ስር ገብቶ ዋሉ። እናማ ሰውየው የኢባዳ ወር ነው ብዬ ዝም ስል መቻወቁ ክብር እንደማይወድልህ። ለካስ እድሜውን የረሳ የትልቅ ትንሽ ሰው እንደ አህያ ስጋ ከጭቃ ቢያጸዱት ጭቃ ነው መልሶ። እናም ክብረ ቢሱ ከሰው ለማግኘት ክብርና መውደድ ሰጥቶ መቀበልን አስቀድመ ልመድ። መከበር በከንፈር መሆኑን ሳታውቅ አፊን እየከፈት ክብር እንዳትጠብቅ እሺ። ዝናቡ ሲያዘንብ ዘሜ ያዘመነ ወደ ጎጃም ግድም ከቶ ምን በቀለ። በዋልክበት ገድል በዋልክበት ግንባር ድል በድል ይሆንክ ዘመንህ ይባረክ እንኳንም ተወለድክ። ውሻ ለጎረቤት ጭራ ቢወዘውዝ ዳሩ ለዳቦ ነው እናውቃለን ጎበዝ። ለሱ እንዳልሆነ ይሄ ሁሉ መውደድ ንገሩት ለዛ ሰው ኋላ እንዳይሸወድ። አንድ ቀን ከእጁ ዳቦውን ያጣለት ዞሮ እንደማያየው ቀላል ነው መገመት። እንኳን ዳቦ አጥቶ ካስለመደው ቢያንስ መሰደብ እንዳለ ባሞገሰው ምላስ ቁርሻው ካነሰበት ነገ እንደምከዳው ባጨበጨበለት እጁ እንደምመታው ንገሩት ለዛ ሰው ኋላ እንዳይጸጽተው። አልሰማውም አይበል የመከዳት ጸጸት ልቡን ያቆሰለው አዋቂ ሲመክሮ ሰምቶ ችላ ብለው ዋጋ ቢያስከፍለው አድሮ እሱ ስተት እሪ በከንቱ ነው ካለፈ መጸጸት ብላችሁ ንገሩት። ተቀበልማ ባሪያ ከንጉሱ ከተመላለሰ ይመስለዋልና ሰማይ የጠቀሰ ቀረርቶ ሲቤ ከኒ አባላ ኮታ ቢላሽ ፎንኮታ እንካማ ተቀበል። ዱሮም በርታ ሲሉት ጅልጉራ እየነዛ መሞቻው ይሆናል በርታ ምል ከበዛ። ከማድ ቤት ያልወጣ የአረብ አገልጋይ ባለባት ነኝ ብሎ ከመፎከር በላይ ንጉሥ ነኝ ማለቱ ሆኖ ጉልቻ ስር ለባዶ ጉራቸው እስቲ ከዚህ በላይ ምን አለ ምስክር። ሳይሆኑ ነን ላሉን ለስከዛሬ ተረት ይሄው ነው ምሳሌው የማይካድ እውነት። እናማ ተቀበል በካቻምና ዝናብ ዘንድሮ ብታርሱ ደርሶ ቀለብ ላይሆን አቧራ አታንሱ። ከማድ ቤት ለመውጣት ባልሆነ ዋስትና ዘንድሮ መፎከር በካቻምና ዝና ለመወቀጥ ሆኖ የተልባ መንጫጫት ላይበሉ እንደ ጅብ ሩቅ ቆሞ ማሽካካት ለስጋም ለነፍስም ላይሆን ከመባከን ጽድቁ እንኳን ርቆሃል በቂጡ ተኮነን። ቀረርቶ ሲቤ ከኒ አባላ ኮታ